በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ ደርሰናል በጌታ በኢየሱስ ክርስቶስ ስም አንባለው ከዚህ በኋላ ኢየሱስ ጥብሪያዶስ የተባለውን የገሊላ ባህር ተሻግሮ ራቅ ወዳለው የባህሩ ዳርቻ ሄደ ብዙ ሰዎችን በሽተኞችን በመፈወስ ያደረጋቸውን ታምራዊ ምልክቶች ስላዩ ተከተሉት ከዚያም ኢየሱስ ወደ ተራራ ወጥቶ ከደቀ መዛሙርቱ ጋር ተቀመጠ ያይሁድ የፋሲካ በዓልም ተቃርቦ ነበር ኢየሱስም ቀና ብሎ ሲመለከት ብዙ ህዝብ ወደ እርሱ ሲመጣ አየ ፊሊጶስንም እነዚህ ሰዎች እንዲበሉ እንጀራ ከየት እንግዛ አለው ይህን የጠየቀው ሊፈትነው እንጂ ራሱ ሊያደርግ ያሰበውን ያውቅ ነበር ፊሊጶስም እያንዳንዱ ሰው ትንሽ ትንሽ እንዲቃመስ ለማድረግ የ200 ዲናር እንጀራ እንኳን አይበቃም ሲል መለሰ ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ እንዲህ አለ 5 ትንንሽ የገብስ እንጀራና 2 ትንንሽ አሳ ያዘ አንድ ልጅ እዚህ አለ ይገለዚ ሁሉ ህዝብ እንዴት ይዳረሳል ኢየሱስም ሰዎቹ እንዲቀመጡ አድርጎ አለ በዚያ ቦታ ብዙ ሳር ነበር 5000 ያህል ወንዶችም ተቀመጡ ኢየሱስ 5ቱን እንጀራ አንስቶ አመሰገነ ለተቀመጡትም የሚፈልጉትን ያህል አደለ አሳውንም እንዲሁ ሁሉም በልተው ከተገቡ በኋላ ደቀ መዛሙርቱን ከተረፈው ቁርጥራጭ ምንም እንዳይባክን ሰብስቦ አላቸው እነርሱም ከተበላው 5 የገብስ እንጀራ የተረፈውን ቁርጥራጭ ሰብስበው 12 መሶብ ሞሉ ሰዎቹም ኢየሱስ ያደረገውን ታምራዊ ምልክት ካዩ በኋላ ወደ ዓለም የሚመጣው ነብይ በርግጥ ነውን አሉ ኢየሱስም ሰዎቹ መተው በግድ ሊያነክሱት እንዳሰቡ አውቆ እንደገና ብቻውን ወደ ተራራ ገለል አለ ጻፍ ቅዱሳችን ከፍናር ይሄ ኢኮኖሚያችሁ ነው አሜን በሉ አሜን በጠላት ላይ ኃይላችሁ ነው አሜን ይሄ ቁልፋችሁ ነው አሜን ይሄ በረከታችሁ ነው አሜን የሚቀጥለውን ዘመናችሁን የሚወስነው ሟርተኛ አይደለም የእግዚአብሔር ቃል ነው አሜን ከፍ አድርጉ ይሄንን ቃል እኔ ምለው ከኔ ጋር በሉ እግዚአብሔር ሆይ አመሰግናለሁ ቃልህን እወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት አለኝ አሜን በዮሐንስ ወንጌል ትምርታችን ከመጀመሪያዎቹ ምዕራፍ ጀምሮ እስከ 5ኛው ምዕራፍ ድረስ በባለፉት ሳምንታት ስንማር ቆይተናል አሁን ደግሞ የዮሐንስ ወንጌል መጽሐፍ ምዕራፍ 6ን ሐሳብ እግዚአብሔር መንፈስ ቅዱስ በረዳን መጠን የምንነጋገር ይሆናል ሐዋርያው ቅዱስ ዮሐንስ የጌታችን ኢየሱስ ክርስቶስ ደቀ መዝሙር የሆነው የልጅነቱን አስኳል ሰጥቶ ከጌታ ጋር ለረጅም ዘመን ያገለገለው የዮሐንስ ወንጌል ጻፊ ያዕቆብ ወንድም የዘብዴዎስ ልጅ ከዚህ በፊት በነበሩት ምዕራፎች ሲነግረን የነበረው ኢየሱስ በጣም ብዙ ወዳጆች እንዳፈራና ብዙ ተከታዮችን እንዳገኘ ይነግረናል እስከ ምዕራፍ 6 ድረስ የሚነግረን ኢየሱስ ተወዳጅነትን እንዳተረፈና በጣም ብዙ ተከታዮች እንደኖሩት ይነግረናል ከዚህ ከምዕራፍ 6 በኋላ የጌታ ኢየሱስ ክርስቶስ ተከታዮች የቀነሱ ተቃዋሚዎቹ የጨመሩ የሚሄዱበት ምዕራፍ ላይ ደርሰናል በዮሐንስ ወንጌል አቀማመጥ ምዕራፍ 6 የጌታ ኢየሱስ ክርስቶስ ከፍተኛ የዝና ክላይማክስ ላይ ወጣበት ደግሞም በዛኑ መጠን በአንድ ምራፍ ውስጥ ከ10 ሺህ ያላነሱ ሰዎች ተከትለውት እዛው ምራፍ ውስጥ ከ12 ሰዎች ጋር ብቻ የቀረበበት ምራፍ ነው። ይሄ ምራፍ 6ኛው ምራፍ በመጽሐፍ ቅዱሳችን ውስጥ ከተጠቀሱ 7 እኔዎች መካከል የመጀመሪያው የተዘገበበት ምራፍ ነው። ዮሐንስ ከምራፍ 1 ጀምሮ እስከ ምራፍ 5 ኢየሱስ ከፍተኛ ተወዳጅነት እንዳተረፈና ብዙ ተከታዮችን እንዳገኘ ይጽፍልናል እስከ ምዕራፍ 5 ድረስ በጣም ሲሪየስ የሆነ ተቃውሞ የተጀመረው ከምዕራፍ 6 በኋላ ነው ምክንያቱም የክርስቶስ ኢየሱስ ትምህርት ራሱ በጣም ጠንካራና ከባድ ሆኖ እንትኑ መጠኑን ጨምሯል የዮሐንስ ወንጌል እንደሚያጠና ሰው ምዕራፍ 6 ወሳኝ ምዕራፍ ነው
በምራፍ 6 እና በምራፍ 5 መካከል የአምስት እና የስድስት ወር ልዩነት አለ። ኢየሱስ ምራፍ 6 ላይ በዮሐንስ ወንጌል ለአምስት ሺህ ሰዎች ምግብ ከመገበ በኋላ ልክ በአመቱ ነው የተሰቀለው። በክርስቶስና በመስቀሉ መካከል አንድ አመት፣ በምራፍ 5 እና በምራፍ 6 መካከል አምስት ወር እና ስድስት ወር ልዩነት አለ። ምራፍ 5 በኢየሩሳሌም ነው፣ ምራፍ 6 በገሊላ ነው። ጌታ ኢየሱስ ክርስቶስ ምራፍ 5ን ወደ ኢየሩሳሌም መጥቶ ነው የተነጋገረው ታምራት ያደረገው። ከዚህ ታምራት በኋላ እንደገና ወደ ገሊላ እንደሄደና በገሊላ ያደረገውን ታምራት ነው ይሄ ምራፍ 6 የሚነግረን። ስለዚህ ኢየሱስ ካደረጋቸው ታምራቶች መካከል በተለይ ዮሐንስ መርጦ የሚናገራቸው ታምራቶች አሉ፣ 7 ናቸው። ከነዚህ መካከል ሜጀር የሚባለው ሚላክር የ6ኛው ምራፍ ታምራት ነው። እንደውም የተደራረቡ ጉዳዮችን በአንድ ምራፍ ውስጥ ሐዋርያው ዮሐንስ ያስቀምጥልናል። እንግዲህ ከዚህ ምራፍ በኋላ ለሁለት ነው የሚከፈለው። ኢየሱስ ከምራፍ 1 ጀምሮ እስከ ምራፍ 5 ድረስ ወደ ላይ ነው የመጣው ከሰዎች አንፃር። ልክ ከምራፍ 6 በኋላ ግን የተከታዮቹ ቁጥር እየቀነሰ የተቃዋሚዎቹ ቁጥር እየጨመረ የመከራው ቁጥር የተቃዋሙ ቁጥር እየጨመረ መጠኑ እየጨመረ ይሄዳል እና ይሄ አካፋዩ ነው። እዚህ ምራፍ ላይ ሊያነክሱት እስከሚፈልጉ ድረስ ነው የተገረሙበት። በቃ እናንግሰው እስኪባባሉ ድረስ ማለት ነው። እናንግሰው ካሉ ከጥቂት ቁጥር በኋላ ምን አይነት መራራ ነገር ነው የሚናገረው ይሄ አጋንንት አለበት ብለው ነው ወዲያው ሐሳባቸውን የቀየሩት። እና ቤዚክ ምራፍ ነው ምራፍ 6 እንዳትረሱ የምትጽፉ ሰዎች፣ በምራፍ 5 እና በምራፍ 6 መካከል የአምስት እና የስድስት ወር የጊዜ ጋፕ አለ። ኢየሱስ ደግሞ የተሰቀለው ልክ ከምራፍ 6 በአመቱ ነው። ይሄንን ምናስቀምጥበት ምክንያት አለን። መጽሐፉን ስናነብ እና ስናጠና ለክርስትና ህይወታችን በሚጠቅመን መልኩ ማጥናት ስላለብን ማለት ነው። በዚህ በዮሐንስ ወንጌል መጽሐፍ ምራፍ 6 ላይ ሐዋርያው ቅዱስ ዮሐንስ የሚነግረን ኢየሱስ የተለያዩ ተግባራትን ካከናወነ በኋላ ወደ ጥብሪያዶስ ወደሚባለው ወደ ገሊላ ባህር ማዶ ተሻገረና በዛ በተራራ ላይ ተቀመጠ ብሎ ይለናል። ይሄ ጥብሪያዶስ የሚለው ስያሜ የመጣው የሮማ ገዢ ሆኖ ለ24 ዓመት መንግስትን ከመራ ከጢባሪዮስ ቄሳር ስም ነው። ጥብሪያዶስ የሚለው ስም የተገኘው ከጢባሪዮስ ቄሳር ነው። ሄሮድስ አንቲፓስ የሚባል ሰው በዚህ በገሊላ ባህር አጠገብ ከተማ ሰራና ለሮማው ገዢ ለጢባሪዮስ ቄሳር ማስታወሻ እንዲሆን ስጦታ እንዲሆን ከተማውን ጥብሪያዶስ ብሎ ሰየመው። እንደውም ይሄን መጽሐፍ ሳጠና እስካሁን ድረስ ስጦታ ያለላቸው ከተማ ነው የሚሰጡት። ሞባይል ካርድና ዳንቴል ምናምን ሳይሆን የሚሰጡት ፖስት ካርድ ሳይሆን የሚሰጡት ከተማ ነው የሚሰጡት። እና ይሄ ሄሮድስ አንቲፓስ የሚባለው ሰው በገሊላ ባህር አጠገብ ከተማ ሰራና ለወዳጁ ለሮማው ገዢ ለጢባሪዮስ ቄሳር ማስታወሻ እንዲሆንለት ያንን ከተማ ጥብሪያዶስ ብሎ ለጢባሪዮስ ቄሳር ማስታወሻ እንዲሆን ሰጠው። ጌታ ኢየሱስ ብዙ ነገሮችን ካደረገ በኋላ ወደዚህ ወደ ገሊላ ባህር ማዶ ጥብሪያዶስ ወደሚባለው አካባቢ መጥቶ እንደተቀመጠ ሐዋርያው ቅዱስ ዮሐንስ ይናገራል። የዮሐንስ ወንጌል መጽሐፍ ምዕራፍ 6ን ስታጠኑ ለአራት ከፍላችሁ ልክ እንደ ሸንኮራ አንጓ ለአራት ብትከፍሉት ለአጥናን ያመቻቸዋል፣ ለጥናት ለትምህርት ያመቻቸዋል። የመጀመሪያው ምዕራፍ 6 ከቁጥር 1 እስከ 15 ያለው ፓርት ነው። በተለይ እንደዚህ አይነት የዮሐንስ ወንጌል ስታጠኑት እንደዚህ በከፋፍላችሁ በክፍል በመልእክት በመልእክት ብታስቀምጡት ለማንበብም አውዱንም ሐሳቡንም ለማግኘት በጣም ኢምፖርታንት ነው። ስለዚህ የዮሐንስ ወንጌል መጽሐፍ ምዕራፍ 6 ለአራት ዋና ዋና ቦታዎች መክፈል ይቻላል። አንደኛው ከቁጥር 1 እስከ 15 ነው። ሁለተኛው ከቁጥር 16 እስከ 40 ነው። ሶስተኛው ከቁጥር 41 እስከ 59 ነው። አራተኛው ከቁጥር 60 እስከ 71 ነው። ወደ ቤት እንኳን ገብታችሁ ለብቻ እነዚህን አራቱን ክፍሎች ብታነቡ ምዕራፉ ረጅም ነው ማለት ቁጥሩ ረጅም ነው፣ ነገር ግን ፍሬ ሐሳቡን ማግኘት ትችላላችሁ፣ መጨበጥ ትችላላችሁ። በዚህ አራት አከፋፈል ሐዋርያው ቅዱስ ዮሐንስ ከፍሎ የዮሐንስ ወንጌልን ምዕራፍ 6ን ያስቀምጥልናል። እንግዲህ በአራቱም ወንጌሎች በተደጋጋሚ የተዘገቡ ተአምራቶች ሁለት ናቸው። እነዚህም 5000 ሰዎችን መመገቡና ኢየሱስ፣ ሁለተኛው ደግሞ ራሱ ኢየሱስ ከሞት መነሳቱ ነው።
ማቴዎስም በማርቆስም በሉቃስም በዮሐንስ ወንጌልም ተደጋግመው የተዘገቡ ተአምራቶች ውስጥ ሁለት ናቸው። በአራቱም ወንጌል ውስጥ በተደጋጋሚነት የተመዘገቡ ተአምራቶች ሁለት ናቸው። አንዱ ኢየሱስ 5000 ሰዎችን መመገቡ ሲሆን ሁለተኛው ራሱ ኢየሱስ ከሞት መነሳቱ። ይሄ ዋና ጉዳይ ነው በወንጌል አጥናት ውስጥ። ለምሳሌ እንደምታስተውሉት ጴጥሮስ ጆሮ እንደቆረጠ ሁሉም የወንጌል መጻፎች ጽፈዋል። እንደተፈወሰ ግን የጻፈው ሉቃስ ብቻ። ለምን እንደሆነ ብላችሁ ስትጠይቁ ሉቃስ ሐኪም ነው። ስለዚህ ከሕክምና አንፃር ይሄ ካርት ላይ ተነስተ መመለሱ መዘገብ አለበት። ምን ነው መነሻ አላቸው። ለምሳሌ ኢየሱስ ከሴቶች ጋር ስላደረገው ዲያሎግ ከሌሎቹ ሁሉ ይልቅ በስፋት የዘገበው ሉቃስ ነው። ለምን? ሉቃስ አይሁዳዊ አይደለም አሕዛብ ነው። ስለዚህ ለሴቶች ያለው ቫልዩ እንደ አይሁዶች አይደለም። አይደለም። ከዚህ አንፃር ሐዋርያው ቅዱስ ዮሐንስ ዋና ዓላማው በየምዕራፉ የሚያነሳቸውን ታምራቶች ሳይሆን ታምራቶቹ ምን ሚሴጅ አላቸው? ምን ትምህርት አላቸው? ምን መልእክት አላቸው የሚለው ማስተላለፍ ስለሆነ በጣም ሰሌክቲቭ ነው። ኢየሱስ ብዙ ታምራቶችን እንዳደረገ ነገር ግን ሁሉን እንዳልጻፈው በወንጌሉ መጨረሻ ላይ ሐዋርያው ቅዱስ ዮሐንስ ራሱ ተናግሯል። ስለዚህ በአራቱም ወንጌላት ማቴዎስም ማርቆስም ሉቃስም ዮሐንስም በተደጋጋሚ የዘገቧቸው አንድ አይነት ታምራቶች ቢኖሩ የኢየሱስ 5000 ሰዎችን መመገብና የኢየሱስ ከሞት መነሳት ነው። ይሄ በዮሐንስ ወንጌል ውስጥ ኢየሱስ 5000 ሰዎችን መመገቡ በዮሐንስ ወንጌል ውስጥ የክርስቶስን አምላክነት ከሚገልጡ አራተኛው ታምራት ነው። ጻፉ። የኢየሱስን አምላክነት የሚያሳይ አራተኛው ታምር። የመጀመሪያው ታምር በቃና ዘገሊላ ታስተውሳላችሁ። ሁለተኛው የሹመኛው ልጅ እያላችሁ ማየት ትችላላችሁ። አራተኛው መለኮታዊ ማንነቱን ከሚያሳይ ታምራቶች መካከል አንዱ ነው። አምላክነቱን ከገለጠባቸው ታምራቶች መካከል አንዱ ነው። የዮሐንስ ወንጌል በደም ይሁን አራቱም የወንጌል ጻፊዎች ኢየሱስ 5000 ሰዎችን እንደመገበ ጽፈዋል። የዮሐንስ ወንጌልን ኢየሱስ 5000 ሰዎችን እንደመገበ የጻፈበት አጻጻፍ ከማቴዎስ ከማርቆስና ከሉቃስ በምን ይለያል ካላችሁ ሌሎቹ የወንጌል ጻፊዎች ኢየሱስ 5000 ሰዎችን እንደመገበ ብቻ ነው የጻፉት። ከመገበ በኋላ ያስተማረውን ትምህርት የጻፈው ዮሐንስ ብቻ ነው። አይታችሁ ከሆነ በሉቃስ ወንጌል መጽሐፍ ምዕራፍ 9 ቁጥር 12 ላይ ኢየሱስ 5000 ሰዎችን መገበ ይልና ወደ ቀጣይ ጉዳይ ነው የሚሄደው። ጭራሽማ ማርቆስ የሚባለው ልጅ ካያችሁት በእድሜ እንደውም ከሌሎቹ ትንሽ ነው። የተወለደው ኢየሱስ ሊሞት አካባቢ ነው። ወንጌሉን የጻፈው ከነ ጴጥሮስ ሰምቶ ነው። እነሱ ቤተክርስቲያን ነበረ። እንደውም የማርቆስ ወንጌል የአክሽን ወንጌል የሚባል ነው። ስለዚህ ሲዘግበው ማርቆስ ወዲያው ነው 5000 ሰዎች አበላ፣ ሳህኑን ሰበሰቡ፣ ቻው ነው ያለው። ማቴዎስም እንደዛው ነው። እንደምታውቁት ማቴዎስ አካውንታንት ነው። ታውቃላችሁ ከጌታ ደቀ መዛሙርት መካከል ኤጁኬትድ ከሚባሉ ደቀ መዛሙርቶች መካከል አንዱ ማቴዎስ ነው። ምክንያቱም ለሮማ መንግስት ቀራጭ ሆኖ ያገለግል ነበር። አትሊስት ቀራጭ ሆኖ ለማገልገል መደመር፣ ማባዛት፣ መቀነስና ማካፈል ማወቅ አለበት። ቀናን ሰምት መስጠው ሂሳብ እነዚህ አየተማረ ሰው ነው ማቴዎስ። ማቴዎስ ደግሞ የሂሳብ ሰው ስለሆነ እንደውም ብዙም ትኩረት እንትን በቃ ልክ እንደሌሎቹ ዘግቦታል። ዮሐንስ ግን ዋንኛ ትኩረቱ ኢየሱስ ህዝቡን ከመገበ በኋላ ምን አስተማራቸው? በደም ስሙኝ። በዮሐንስ ወንጌል አቀማመጥ ውስጥ ምዕራፍ 6 ላይ ኢየሱስ ህዝቡን አይቶ አዘነላቸው፣ ርቧቸው ነበረ ይላል። ሁለተኛው ለደቀ መዛሙርቱ ስለማንነቱ ትምህርት ሊያስተምራቸው ፈልጓል። እዚህ ውስጥ የሐዋርያው ቅዱስ ዮሐንስ ትኩረት ኢየሱስ ህዝቡን አይቶ አዝኖላቸው ምግብ እንዲሰጧቸው መፈለጉ ሳይሆን የዮሐንስ ዋና ትኩረት ምግቡን ከመገባቸው በኋላ ምን አስተማራቸው፣ ምን ትምህርት አገኙ ነው። ምክንያቱም የዮሐንስ ወንጌል ጉዳይ ኢየሱስ ማን ነው ነው ማን ነው። ለዚህ ነው በመጀመሪያ ቃል ነበረ ብሎ የሚጽፈው። ለመሰላችሁ ማቴዎስ ወንጌሉን የጻፈው ለአይሁዶች ነው። አይሁዳዊ ዝም ብሎ ከመሬት ተነስተው አይሰማም።
አይሁዳዊ ከአብርሃም ካልጀመር አይሰማም ስለዚህ የማቴዎስ ወንጌል ሲጽፍ ማቴዎስ ምንድነው ያለው በመጀመሪያ አብርሃም ይስሐቅ ወለደ ይስሐቅ ያዕቆብን ወለደ ያዕቆብ 12 ወለደ ከዛ ኢየሱስ ወለደ አላቸው እንደዚህ ካልመጣ አይሰሙም እነሱ የማርቆስ ወንጌል ያክሽን ወንጌል ነው ገባ ወጣ ፈወሰ እንዲያደረገ ወጣ ገባ እንደዚህ ነው የሉቃስ ዋናው አጀንዳ ኢየሱስ ድሆችን የሚወድ ለበሽተኞች የሚራራ ፍጹም ሰው ነው ነው የማቴዎስ ዋና መልእክቱ ኢየሱስ ሊነክስ የሚገባው ያይሁድ ዘር ነው የዳዊት ልጅ ነው ነው የዮሐንስ ዓላማ ደግሞ ዋንኛው ዓላማው እሱ መለኮት ነው እሱ እግዚአብሔር ነው እነ ማቴዎስ ታትረው ወንጌሉን የሚጽፉት ማቴዎስ የሚጽፍበት ምክንያት እሱ የዳዊት ዘር አይሁዳዊ መሆኑን በማስረጃ ነው የሚጽፍላቸው ሉቃስ ሰው የመሆኑ ጉዳይ በዋንኛነት በልቡ ከብዶበት ነው የሚጽፈው የዮሐንስ ዋንኛው መልእክት ኢየሱስ መለኮት መሆኑ ስለዚህ እንዲህ በቀላሉ የሚታለፍ ጉዳይ የለም ፈወሰ እዛ ጋ ምን አለ ለዮሐንስ ዋና ጉዳዩ ማርቆስም ማቴዎስም ሉቃስም ኢየሱስ 5000 ሰዎችን እንደመገበ እንጂ ያስተማረውን ትምህርት አይዘግቡ ወዳጆቼ የዮሐንስ ወንጌል ዓላማ የኢየሱስን የህይወት ታሪክ በቀደም ተከተል ማስቀመጥ አይደለም ከታሪኩ መካከል የተወሰኑትን ሲሪየስ የሆኑትን ፒክ ያደረገ ስለ እውነተኛ መንፈሳዊ ጉዳይ ማስተማር ነው ስለ ኢየሱስ ማንነት ማሳየት ነው የዮሐንስ ዋናው ዓላማ ኢየሱስ ከቃና ዘገሊላ ሰርግ በኋላ የት ገባ የት ወጣ ምን አደረገ እንዴት ወደ እንዴት አለ ታሪካዊ ቆይታው ምን ይመስላል የሚለው ነገር መዘገብ አይደለም የዮሐንስ ትኩረት ከታሪኮቹ መካከል ቢካርቆ መለኮትነቱን ማሳየት ማስተማር ስለዚህ ለምሳሌ የማርቆስ ወንጌል መጽሐፍ ምዕራፍ 6ን 36 ድረስ ብታነቡት በአምስተኛው ምዕራፍና በስድስተኛው ምዕራፍ መካከል በዮሐንስ ወንጌል ውስጥ ማለት ነው ይሄንን ሐሳብ የሚያግዝ ክፍል ነው ዛ ማርቆስ ወንጌል መጽሐፍ ምዕራፍ 6 ብታነቡት በጣም ብዙ ቁጥር ያላቸው ሰዎች ኢየሱስ ተአምራት ስላደረገ እንደተከተሉትና ረፍት ማግኘት እስኪያቅታቸው ድረስ እነ ኢየሱስ እንደደረሱ ይናገራል ለማረፍ እንኳን እድል አልሰጧቸው ምክንያቱም ትልልቅ ተአምራቶች ነው የሆኑ ያሉት ትልልቅ ለሰው የማይቻሉ ነገሮች የሆኑ ነው ሰው የዘመናት እንቆቅልሹን የሚመልስለት ስላገኘ ኢየሱስን እየተከተለው እረፍት እንኳን ማግኘት አልተቻለም ነበር ብሎ ማርቆስ ይዘግባል ወዳጆቼ የዮሐንስ ወንጌል መጽሐፍ ምዕራፍ 6ን ስታነቡ ወቅቱ ፋሲካ ነበር ሰዓቱ ደግሞ ምሽት ነበር ደቀ መዛሙርቱ ደክሟቸው ነበር አያሌ ነገሮችን ከፈጸመና ካደረገ በኋላ ኢየሱስ ቀጣዩ ነገር ምንድነው የረፍት ጊዜ እንኳን አግኝቶ ስላል ነበር ደቀ መዛሙርቱ ደክሟቸው ነበር ከደቀ መዛሙርቶቹ መካከል ያሉት ነገር ምንድነው አሁን መሽቷል ስለዚህ ህዝቡን አሰናብት ብለው አሉት ኢየሱስን ብለው ተናገሩት ኢየሱስ እንደተቀመጠ ብዙ ህዝብ ወደሱ ሲመጣ አየ ይላል ወንጌሉን ስታነቡት ይሄ በጣም ቤዚክ ነገር ነው አያቸው ከዛ ፊሊጶስን ዞር አለና እንደዚህ አለው ለዚህ ሁሉ ሰው እራት መሆን እንዲችል ምግብ መሆን እንዲችል ዳቦ ከየት መግዛት እንችላለን ብሎ ጠየቀው ባይ ዘ ዌይ ኢየሱስ ራይት ሰው ነው የጠየቀው ትክክለኛ ሰው ነው የጠየቀው ለምን ከዛ መካከል ሌላውን አልጠየቀም የጠየቀው ፊሊጶስ ነው ለምን ፊሊጶስ የዛ አካባቢ ነዋሪ ነው ሰፈሩን ያውቃል ወራዮቼ ፊሊጶስ እንድሪያስና ጴጥሮስ የዚህ አካባቢ ልጆች ናቸው ኢየሱስ ማንንም መጠየቅ እንዳለበት ያውቃል ደግሞ ካስታወሳችሁ ፊሊጶስ የሚባለው ሰው መጽሐፉን እያነበበ እኮ ነው የተገኘው መጽሐፍት የመሰከሩለት መሲሁን ብሎታል እኮ ስለ ኢየሱስ መስክሯል እንድሪያስማ ኢየሱስን ከተከተሉ የመጀመሪያ ደቀ መዛሙርት መካከል እንድሪያስ ታውቃላችሁ ስለ እንድሪያስ ማለት የጴጥሮስ ወንድም ነው እንድሪያስ በመጽሐፍ ቅዱሳችን ውስጥ 3 ጊዜ ተጠቅሷል እንድሪያስ በአጭር አማርኛ የተጠቀሰባቸው ቦታዎች ሁሉ ሲያገናኝ ነው ለምሳሌ አምስቱን የገብስ ዳቦና ሁለቱን አሳ የያዘውን ህፃን ልጅ ከኢየሱስ ጋር ያገናኘው እንድሪያስ ነው ቀጥላችሁ ተመልከቱ
ኢየሱስ አላዛር ከሞት ካስነሳ በኋላ የግሪክ ሰዎችና ኢየሱስን ያገናኙን ድረስ ነው። ከዛስ ጴጥሮስን ራሱ መሲሁን አግኝተናል ብሎ ጴጥሮስን ከኢየሱስ ጋር ያገናኙን ድረስ ነው። እንድሪያስ ዋና አገልግሎቱ ኢየሱስንና የሆኑ ሰዎችን ማገናኘት ነው። ሰዎችን ከተከክለኛ ነገር ጋር ማገናኘት ዋና ጉዳዩ ነው። የእንድሪያስ አገልግሎት ነው። ልባርካችሁ በዚህ አመት እንድሪያስ አገኛችሁ። በዚህ አመት ከትክክለኛ ነገራችሁ ጋር የሚያገናኛችሁ እንድሪያስ አገኛችሁ። አሜን። እንድሪያስን አገኘው ማለት ከትክክለኛ ነገር ጋር ያገናኛ። አሜን። ፊሊጶስ መጽሐፉን ያነብ ነበር። ስለዚህ ስለ ኢየሱስም በመጀመሪያ አካባቢ እኮ የመሰከረ ነው። ሁሉን እንደሚችል ግን አያውቅም። መሲህ እንደሆነ አያውቅም። አይቶ መስክሮ ቴስቲሞኒ ሁሉ አይደለም ሁሉ ሊያረግለት ፈልጓል ጌታ። እና ፊሊጶስ እንደዚህ አለ፣ እና አይቻልም ለዚህ ሁሉ ሰው። ወዳጆች የሰውን ቁጥር ደግሞ ካሰባችሁት 5000 ወንዶች ናቸው። ምክንያቱም 5000 ወንዶች የሚለው ያው አይሁዶች ሴቶችን አይቆጥሩም አንደኛ፣ ሁለተኛ ደግሞ የፋሲካን በዓል የማክበር ዋነኛ ግዴታ ያለባቸው ወንዶች ናቸው። ወቅቱ የፋሲካ በዓል ነበርና ወንዶቹ ከበዓሉ ጋር ተያይዞ ተሰብስበዋል። ስለዚህ የቁጥሩን ጉዳይ እንነጋገር ከተባለ 5000 ወንዶች ሴቶችና ህፃናት ቢደመሩ እስከ 10000 ይደርሳሉ ብለው ብዙ መጽሐፍቶች ይስማማሉ። ስለዚህ እዛ ጋር እዛ አካባቢ ያለው ህዝብ 10000 ነው፣ 10000 ነው። ለ10000 ሰው የሚሆን ምግብ የለም ማለት ማ ፊሊጶስ። እንድሪያስ ግን በተወሰነ ደረጃ ከፊሊጶስ በእምነት ይሻላል። አትሊስት ያለችውንም ድቡል ጥቂት የነገር ተናግሯል። 5 የገብስ ዳቦና 2 አሳዎችን የያዘ ብላቴና በመካከላችን አለ፣ ይህ ግን እንዴት ሊበቃ ይችላል ብሏል። ወዳጆቼ አንድ ልጅ አለ በመካከላችን፣ 5 የገብስ ዳቦና 2 አሳዎችን የያዘ የሚለው አገላለጽ የዮሐንስ አገላለጽ ብቻ ነው። ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ላይ በጠቅላላ የሚገልጹት አለን ነው የሚሉት ደቀ መዛሙርቶቹ። ዮሐንስ ግን ጉዳዩን ስፔሲፊክሊ በማን እጅ ላይ እንደተገኘ ሁሉ ይጽፋል። በእግዚአብሔር የኪንግደም ስራ ውስጥ ኤጅ ችግር ሊሆን እንደማይችል መጽሐፉን ስታነቡት ታገኛላችሁ ይላል። እና አንድ ትንሽዬ ልጅ 5 የገብስ ዳቦና 2 አሳዎችን ይዟል ይላል ይዟል። ወዳጆቼ በዘመኑ የገንዘብ ዋጋ እዛ የተሰበሰበው 10000 ሰው 5000 ወንድ 5000 ደግሞ ሴቶችና ህፃናት ብለን ብናስብ በዘመኑ የገንዘብ ዋጋ እያንዳንዱ አንዳንድ ጉርሻ ቢጎርሱ የአንድ ሰውን የስድስት ወር ደሞዝ ያስፈልጋል። አንዳንድ ጉርሻ ለመጉረስ ብቻ ስለዚህ ዮሐንስ ሲጽፍ ምን አለ? አንድ ልጅ አንድ ብላቴና ልጅ በእጁ 5 የገብስ ዳቦና 2 አሳዎች ይዟል። በዛን ዘመን የገብስ ዳቦ የድሆች ምግብ ነው። ዘ ሎር ክላስ ኮሚኒቲ ነው የገብስ ዳቦ የሚበላው። ስለዚህ ይሄ ዳቦውን ይዞ የመጣው ልጅ የዝቅተኛ ቤተሰብ ልጅ ነው። ድሆች ናቸው የገብስ ዳቦ የሚበሉት። እንግዲህ ኢየሱስ ዳቦዎቹን 5ቱን የገብስ ዳቦ ከዚህ ልጅ ላይ ተቀበለና ወደ እግዚአብሔር አመስግኖ ቆርሶ ሰጣቸው። ተአምራቱ የተከናወነው በኢየሱስ እጅ ላይ ነው። በኢየሱስ እጅ ላይ ነው ተአምራቶቹ የሆኑት። ቆርሶ ሰጣቸው፣ አመስግኖ ነው ደግሞ የሚለው። ከዛ መጽሐፉ እንደዚህ ይላል። ወዳጆቼ ወደ ትምህርቱ ልንመጣ ነው። ሁሉም ጠገቡ ይላል። ምን ያህል እንደበሉ አናውቅም። በጣም እንደተራቡ ግን ስለምናውቅ በደንብ እንደበሉ እንገምታለን። ሁሉም ነው የጠገቡት። ሁሉም ይላል መጽሐፍ ሲነግረን ጠገቡ ይላል ሳሉ እና በቃ ምናምን ብለው መመለስ ምናምን በቃ ማለት ጀመሩ። ደግሞ ይገርማል፣ 12 ቅርጫት ተረፈ ለእያንዳንዱ ደቀ መዝሙር አንዳንድ። እኔ እንደውም ማስታወሻ ደብተር ላይ ስጽፍ ተማሪ ከሆንክ ምግብም አለው ትምህርትም አለው፣ ምዕመን ከሆንክ ግን ምግብ አለው። ለደቀ መዛሙርቱ ትምህርትና አሳና ዳቦ፣ ለህዝቡ ደግሞ ምግብ። የክርስቶስ ትክክለኛ ደቀ መዝሙር ከሆንክ ትምህርቱንም አሳውም
ساوم جيتا بروفايد يا رجع كولتو ده مهمي كارم نعكر نعكر يسوس لهزبو بتشاساون مياسبه ولا ده كمزامر توم ياسب عندنا برمتاعوت يا ثار رفاو كورس راش أسرع ولا تكرشات نو أسرع ولا تكرشات لا يان دان دو ده كمزبور عندنا كرشات جيتا يمس عندنا كرشات يزوم برنامج ولا بسرش يزب مكاكل عندنا كرشات يزوم كرشاتو كوجورو نعمل مولون praise God زيكار عندنا نعكر مهمار إن شاء الله نه يسوس ياسب لنا ደግሞ ይሰጠናል አሜን ደግሞ በልግስና አትረፍርፎ ይሰጠናል አሜን አሜን ነው አሜን በቃ ያስብልናል አትረፍርፎ ይሰጠናል በልግስና ይሰጠናል አሜን አሜን ሰዎችስ ያስብልናል ያስብልናል ሰዎች ያስብልናል በጣም ስለሚያስብልን ይመኙልናል ከዛስ አስተያየት ይሰጡናል ቤት ቢኖረን ደስ ይላቸዋል ሰው ይመኙልን በ يسوس يا سبلنا اي من يللم كو جيتا يسدنا امين دوم زاري باركواچو باي اني باي هوتيه مالوداچو مسراتاي گودياچ اندو يكراي بيتن وگاو كراي بيت امين وگاو كراي بيت امين باي يسوس اغزابير قلف يسطاچوال امين اغري تمرتو انديت مسلاچو حزبو كزي بفيت بشيتنيوچين يميفوسون يسوسن نبر يتملكتوت አሁን ደግሞ የተራቡትን የሚያጠግበውን የሚመግበውን ኢየሱስን አዩት አዩት አሁን በደንብ ይሁን ሲያማቸው የሚፈውሳቸው ሲረባቸው የሚያበላቸው ሰው ተገኝቷል አሜን በደንብ ስማኝ ጥቅማቸውን የሚያስጠብቅላቸው ሰው ተገኝቷል ጥቅማቸውን የሚያስጠብቅላቸው ከዚህ ተከዚህ ከዚህ የተነሳ ከራስ ወዳድነታቸው የተነሳ ሊያነክሱት ፈልገዋል አሁን 5000 ሰው አብልቶ ሲጨርስ ሊያነክሱት ሁሉ ፈለጉ ኢየሱስን ለምን ሲባል ሲታመሙ ይፈውሳቸው ሲረባቸው የሚያበላቸው ጥቅማቸውን የሚያስጠብቅላቸው ሰው ሲገኝ ይሄማ መታለፍ የለበት አሰዋጭቷል ሲርበን አትረፍርፎ ያበላል ሲያመን ደግሞ ይፈውሰናል ስለዚህ ይሄማ መንገስ አለበት አሉ ከራስ ወዳድነታቸው የተነሳ ነው ፍላጎታቸው መሰረታዊ ፍላጎታቸው ስጋዊ እንጂ መንፈሳዊ ፍላጎት አይደለም ከዚህ የተነሳ ኢየሱስ ሊያነክሱት እንደፈለጉ ሲገባው ትቷቸው ወደ ተራራ ሄዶ ቁጭ አለ ወጭ አለ ለምን ትቷቸው ወደ ተራራ ሄዶ የተቀመጠው ለምን መሰለ አንደኛ እሱ ተከታዮች ማብዛት አይደለም ዋና አላማው ተከታዮችን ማብዛት አይደለም ዋና አላማው ሁለተኛ ሰዋዊ ፍላጎታቸው የሥጋ ፍላጎታቸው ሊያሟላ አይደለም ከሰማይ የመጣው ሶስተኛ ምድራዊ ዙፋን ላይ ለመቀመጥ ለመንገስ አይደለም የመጣው ተከታይ ማስጨንቀው መሪ ኢየሱስ ብቻ አሜን ስለዚህ ሊያነክሱ ሲፈልጉ ትቷቸው ሄዶ ተራራ ላይ ቁጭ አለ ጠቃለ እናማ ኢየሱስ ተከታይ ማብዛት ፕሮግራም አይደለም ዋና አጀንዳ አይደለም በርግጠኝነት ነው መነግራችሁ የሰዎቹ ስጋዊ ፍላጎት ማሟላት አይደለም ዋና አላማው ወይም ምድራዊ ወንበር ላይ መቀመጥ አይደለም ኢየሱስ ዋና አላማ ሰዎቹ ስጋዊ ፍላጎታቸው ተሟልቷል በጣም ብዙ ቁጥር ያላቸው ሰዎች ተሰብስበዋል ስለዚህ በሄሮድስ ወንበር ላይ ወይም በዛ በጲላጦስ ወንበር ላይ ሊያስቀምጡ ፈልገዋል ኢየሱስ ደግሞ የመጣው በሰዎች ልብ ላይ ሊነክስ እንጂ ምድራዊ ዙፋን ፈልጎ አይመጣ እሱኮ ሰማይ ዙፋኑ ነው አልገባቸውም ሊያነክሱት ፈልጎ እሱ ሰማይ ዙፋኑ ነው ይገርማል እሱኮ ንጉስ የሆነው ከወንበሩ የተነሳ አይደለም ወንበር የሆነው ከሱ የተነሳ አንዴ እሱ ባለበት ሁሉ ዙፋኑ አለ መኖናችሁ ነው ሊያነክሱት ፈለጉ እሱ ሰማይ ንጉስ ነው ሰማይ ዙፋኑ ምድር እግሩ መረገጫ ነው ተዋቸው ምድራይ ዙፋኑ ሊቀመጥ መች መጣ እና በደም ስሙኛው ዋና አላማው
ሰዎች በሱ እንዲያምኑና የመንፈሳዊ ህይወታቸው ንጉስ እንዲሆኑ ጻፉ። ዋና የኢየሱስ ዓላማ ሰዎች በሱ እንዲያምኑና የመንፈሳዊ ህይወታቸው ንጉስ እንዲሆኑ። ሰዎች በመድራዊ ዙፋን ላይ ከተቀመጠ ችግር የለባቸው። መንፈሳዊ ንጉስ ሊያረጉት አይፈልጉም። ለመንፈሳዊ ንግስና ቦታ የላቸው። ስጋዊውን ወንበር ከፈለከው ግን ችግር የለባቸው። because የጥቅማቸው አስጠባቂ ሲያማቸው ፈዋሽ ሲርባቸው የሚያበላቸው ራስ ወዳድ ናቸው። ስጋዊ ነው ፍላጎታቸው። እሱ ደግሞ የመጣው ስጋዊ ፍላጎታቸው ሊያሟላላቸው አይደለም። እንዴ የገባው ሰው ልሳን ነው የሚያወራው እንዴ? አና እነክሳለው ካልክ መንፈሳዊውን ዓለም ተወውና ምድራዊውን ጥላ እናስቀምጣለን። መንፈሳዊውን ዓለም እነካካለው ካልክ ግን ነገ ወርድ ከራሳችን። በጣም ሰልፊሽ ናቸው። በጣም ራስ ወዳድ ናቸው። ከበሉ ችግር የለባቸው። ከተፈወሱ ችግር የለባቸው። ችግር የለባቸው። ኢየሱስ ደግሞ ይሄ መጣው ልባቸው ላይ ሊነክስ ነው። መንፈሳዊ ንጉሳቸው እንዲሆን ነው። በሱ እንዲያምኑ ነው። እና ኢየሱስን የሚከተሉት የኃጢአታቸው መዳኛ እንደሆነ አምነው ሳይሆን ታምራት ፈልገው ነው የሚላቸው። እሱ ነው ስለበላችሁና ስለጠገባችሁ ነው የምትከተሉኝ ይላቸው። ታምራዊ ምልክቱ ምን እንደሆነ ገብቷችሁ አይደለም። ገብቷችሁ ማን እንደሆነ ገብቷችሁ አይደለም። ቤዚክ ኒድስላችሁ ስለተሟላ፣ ስጋዊ ፍላጎታችሁ ስለተሟላ ለዚህ ነው የምትከተሉኝ። በባህር አርገው በተራራ አርገው በሜዳ አርገው አቆራርጠው ነው ኢየሱስን ፈልገው ይመጡት። እንደዚህማ ከሆነ መንገስ ካለበት ይሄ ነው መንገስ ያለበት ብለዋል ሰዎች። ኢየሱስ ደግሞ ትቷቸው ይሄዳል። በጣም እኮ የሚገርም ነው። ህዝብ ትቶ የሚሄድ መሪ እሱ ብቻ እኮ። ምክንያቱም ተሰብስበ ፌሜስ አታደርገውም። ኦኬ በደም ስሙ። የምዕራፍ 6 ተአምራት 5000 ሰዎች መመገቡ በአምስት የገብስ ዳቦና በሁለት አሳዎች መመገቡ ኦብጀክቲቭ 4 ነው። ዋና ዓላማው 4 ነው። የመጀመሪያው ማንነቱን ማሳወቅ። ማንነቱን ሊያሳውቃቸው ነው ይሄን ያደረገው። አይደለም ከሩቅ የመጡ ሰዎች ቀርቶ ፊሊጶስና አንድሪያስ እንኳን ኢየሱስን ሊያቁት በሚገባው ልክ አላወቁትም። ስለዚህ ማንነቱን ያሳውቃቸው ነው። 5000 ሰዎችን ወንዶችን ብቻ በአምስት የገብስ ዳቦና በሁለት አሳ እስኪጠግቡ ድረስ መግቦ 12 ቅርጫት የተረፈው። ማንነቱን ያሳውቃቸው፣ አምላክነቱን ሊገልጥላቸው፣ ሁለተኛ ሊገልጥላቸው፣ ሶስተኛ ስልጣኑ ሊያሳያቸው፣ ስልጣኑ ሊያሳያቸው። ጻፋችሁ? ማንነቱ ሊያሳውቃቸው፣ ሁለተኛ አምላክነቱ ሊገልጥላቸው፣ ሶስተኛ ስልጣኑን ባለ ስልጣን እንደሆነ ሊያሳያቸው። ስልጣኑ ሊያሳያቸው ይሁኛውን ቀና እንዳጽፉ ቀና። አሁን ማንነቱ ሊያሳውቃቸው፣ አምላክነቱ ሊገልጥላቸው፣ ስልጣኑ ሊያሳያቸው፣ አራተኛ በእነዚህ በሶስት ውጤቶች ምክንያት በውጤቱ ትኩረታቸው ሊያስቀይራቸው። ጻፉ። በውጤቱም ብላችሁ አራተኛ ትኩረታቸው ሊያስቀይራቸው። በውጤቱም ትኩረታቸው ሊያስቀይራቸው ነው። ለምን? ትኩረታቸው ስጋዊ ነው። ትኩረታቸው የሆናቸው ነው። ትኩረታቸው የሳሬ ነው። ትኩረታቸው ውጫዊ ነው። ስለዚህ ጌታ ዋና ዓላማው አምላክነቱን ገልጦላቸው፣ ማንነቱን አሳውቋቸው፣ ስልጣኑን አሳይቷቸው፣ ሰው ኢየሱስን በማንነቱ አውቆት ትኩረቱ ካልተቀየረ፣ ከቁስ ላይ ካልተነሳ፣ ወይኔ ሰማይ ሰማይ ካላለ፣ ሰው አምላክነቱ በርቶለት ማንነቱ ገብቶት የክርስቶስ አውቶሪቲ ምን እንደሆነ ተረድቶ ሲያበቃ፣ ሰው ኢየሱስ ሲገባው ትኩረቱን ይቀይራል።
ጴጥሮስ እንደዚህ አለው ማር ተፈልጋላችሁ እልብ እንደዚህ አለ ጌታው አለ ወዴት ነህ አንተ እኮ ህይወት ካለህ ኖ አንተ የታመመን ስለፈወስክ አይደለም እንከተልህ አንተ አምስቱን የገብስ ዳቦና ሁለቱን አሳ ስለበላህን አይደለም አንተ ጋር ለሆድ የሚሆን አይደለም ለዘላለም የሚሆን እንጀራ አለ አሁንኛ ጉዳያችን ምድራዊ አይደለም ጉዳያችን የዛሬ አይደለም ጉዳያችን የዘላለም ነው ካንተ ጋር ሚሄድ ካለ ሊሄድ ይችላል ልክ ነው መልእክቱ ከባድ ነው መልእክቱ በጣም ጠንካራ ነው ነገር እንደዚህ ነው ጌታ ስጋዬን ያልበላ ደሜን ያልጠጣ ብሎ አላቸው ምን አይነት መራራ ንግግር ነው የሚናገረው ከደቀ መዛሙርቱ መካከል ብዙዎችም ትተውት ሄዱ ይላል እነ ጴጥሮስ ግን ገብቷቸዋል የትኩረት አቅጣጫቸው ተቀይሯል ቢሞላ ባይሞላ ቢጎድል ባይጎድል የሚበላ ቢኖር ባይኖር ኢየሱስ እሱ የህይወት እንጀራ ነው የሚል ሰው አሜን ይባል ታውቃለህ ተቃውሞ ላይ የሚበረቱ ሰዎች ሰይጣን በደንብ ገብቷቸዋል ምስጋና ላይ የሚበረቱ ሰዎች እግዚአብሔር በደንብ ገብቷቸዋል አመስግን ስትባል የሚያጥርብ ከሆነ እሱ የሚናገረው ይገርማል አልገባ ማንን አልገባ ለረጅም ሰዓት ነን ስቶፕ እግዚአብሔርን የሚያመሰግኑ ሰዎች አምላካቸው የገባቸው ሰዎች ማን እንደሆነ በትክክል የገባቸው ሰዎች በመዝሙር ላይ መዝሙር በቀኔ ላይ ቀኔ በዝማሬ ላይ ዝማሬ ሃሌሉያ አይደክማቸው ወዳጄ እንኳን አይደለም የህይወት ቁልፍ የሞት ቁልፍ እንኳን በግ በኢየሱስ እጅ ነው የሲኦል ቁልፍ ራሱ የኢየሱስ እጅ ነው ዓለማትን እኮ የሚያስተዳድረው ኢየሱስ ነው ይሁን ብሎ ሆኗል ስማ ሰማይና ምድር ኑ ሲላቸው ወዴት ብለው እንዳልመጡ ሁሉ ሂዱ ሲላቸው ወዴት ብለው አይደለም ሄዱ ተጠቅለው ነው ልክ እንደ እንጀራ ነው ተጠቅለው የሚሄዱት ይገርማል ሞት እንኳን ይሞታል ማንን ከሎ ይኖራል መጽሐፍ ሲናገር እንደዚህ ይላል በቁም ሞትን ራሱ ወደ እሳት ባህር ይጨምራል ሞት ራሱ ወደ ባህር ይገባል ገና ምን ለፈልገው ነው ኢየሱስን ማንነቱ ሊያሳውቃቸው ያምስቱ የገብስ እንጀራ ጉዳይና የሁለቱ አሳ ጉዳይ ኢየሱስ ማንነቱ ሊያሳውቃቸው አምላክነቱ ሊገልጥለት ስልጣኑ ሊያሳያቸው በውጤቱም ትኩረታቸው በ18 ቁጥር ሚስማር ከመሬት ጋር ተሰፍተዋል ሰዎች ጣቀ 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 አሁን ይነቅልላቸው ይነቅልላቸው ሰው ኢየሱስ ሲገባው አፈር አፈር ከሚል ክርስትና ሰማይ ወደሚል ክርስትና ይመጣል ምን ነው ሰማይ ሁሌ ነው የምናገረው ስለ ኢየሱስ አስተምር ዩቲዩብ ላይ ቆያዩ በኢየሱስ አዩ ስለ ኢየሱስ አዩ አዩ ስለ ኢየሱስ አዩ በየጭንቀት መፍቲዎች በየስል ያሉ በተስፋ መቁረጥ ጊዜ ስል ያሉ ሰው ምንድነው የሚፈልገው ስለኛ ነገርን ስለ ኢየሱስ ተው እኛ ስለ ራሳችን ብቻ ነገር እንዴት እንደምንደልብ ነገርን ጌታ ይባረክ ምን ነው አቤት በጣም እኮ ሰዎች ጂም ቤት መሄድ እንደ ኩራት የሚያወሩ ባላብቶች አያቀር ጂም ቤት ቦርሳቸው ምናም ይዘው በቃ ሽቷቸው ተቀብጦ ከጂም ቤት እንደዚህ ያሉ ምናም ሲወጡ በቃ እኔ ጂም ሰራለሁ ምናም ይላሉ ጂም ምናም ጥሩ ነው ጂም መስራት በጣም አሪፍ መጽሐፍ ቅዱስ ግን ሲናገር እንደዚህ ይላል ልጆችሽ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም ይበዛ ይሆናሉ ሰማ የእግዚአብሔርን ቃል ስታነብ ሰላምህን ያስጠብቅ እንደሆነ የእግዚአብሔር ቃሉን ዘተማረ ሰው ሰላሙ ይበዛል አሁን እዚህ መተ ጊዜ ባያባከንክ እንደምስለ ወንዶች ልጆችሽ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም ይበዛ ሰላም ማለት ለአራት አምስት ትርጉም አለው ሰላም ማለት ብልጽግና ማለት ሰላም ማለት ጤንነት ማለት ሻሎም ማለት ጤንነት ማለት አምባደም ስሙ ለክ ኢየሱስ
ሙሴን አለ እና ተለይቷቸው ሄደ እና ኢየሱስ እነሱ ኢየሱስ ፈቀቅ ብሎ ወደ ሌላ ተራራ ሲሄድ ወደ ታንኳ ገብተው ሄዱ ከዛ ጌታ በኋላ እየተራመደ መጣ እና ትንሽ ኪሎ ሜትር እንደሄዱ 6 ኪሎ ሜትር አለ ትንሽ እንደሄዱ አገኛቸው ከዛ ተሳፈረ ከዛ ወዲያው ደረሱ ከዛ ጌታ እንደዚህ አላቸው ለሚጠፋ ምግብ አትስሩ አላቸው በህይወት ለሚያኖራችሁ ለዘላለም ምግብ ነው መስራት ያለባችሁ አላቸው በነፍስ ዋ ያው እንጂ ነው መነግራችሁ የዛሬው ዋና ትምህርት እቺ ነች የዮሐንስ ወንጌል አቀራረቡ ንጽጽራዊ ነው ተባብለናል ምዕራፍ 6 ላይ ታዲያ ንጽጽሩ ከማን ጋር ነው ብላችሁ ከጠየቃችሁ ሰዎች ወዲያው ክሊክ ያረጋሉ ዮሐንስ ወንጌል መጽሐፍ ምዕራፍ 6 ንጽጽሩ ሙሴና ኢየሱስ ናቸው ምን ይላሉ መሰላችሁ እንድናምንብ አንድ ታምራትን አርጋ አሳየንስ ይሉታል በደም ስሙ አሁን 5000 ሰዎችን መመገብ ከሆነ እንደ ትልቅ ነገር የቆጠርከው ይህ 5000 ሰዎችን መመገብ ያስታወሰን እንደኔ አይነት ነብይ ይነሳል ብሎ ሙሴ ተናገረው ሊሆን ይመጣል የተባለው ነብይ እሱ ይሆንን ብሎ ሲሉ ሙሴ እንደኔ አይነት ነብይ ይነሳል ብሏል እና ምግብ አበላው ትላለህ እንዴ አባቶቻችን በምድረ በዳ መና በልተዋል አሉት። ይህ አዲስ ጉዳይ አለ ብርቅ አይደለም። ሙሴ አብልቷቸዋል አባቶቻችን ነው። ስለዚህ ከፈለክ እንድናምንብ ታምር አድርግ አሉት። ደግሞ ሙሴ ያበላቸው 40 ዓመት ሙሴ ያበላቸው በምድረ በዳ ስማ፣ የሙሴ መና ከሰው ወጥ አንተ እኮ ያበላን ከሰው እጅ ወስደ ያበላል ሙሴ አባቶቻችን በምድረ በዳ ነው ያበላው አንተ በከተማ ነው ያበላው ስለዚህ ቢግ ዲል አጥታ ሰዎች ሙሴ ጋር ይዳሉ ሙሴ ካሉ ደግሞ አይመለሱም ይገርማቸዋል ሙሴ ማበላን አንተ ማበላን እንደውም የሙሴ በኪሎ ይበልጣል አንተ አንድ ቀን ነው 10000 ሰው ያበላው ሙሴ 40 አመት ግማሽ ሚሊዮን ህዝብ ነው ያበላው በኪሎ ቢሰላ አይነት ነገር ጀመሩ ይገርማቸዋል ኢየሱስ እንደዚህ አላቸው አሁን ንጽጽሩ እንደዚህ ነው ከዛ ኢየሱስ እንደዚህ አላቸው ሙሴ ለአባቶቻችን ያበላው ምግብ ከሰማያት ነው ብለው ነው ያሉት እነሱ ከዛ ኢየሱስ እንደዚህ አላቸው ለአባቶቻችሁ ምግብ የሰጣቸው ሙሴ ሳይሆን አባቴ ነው አሁን ትምርታቸውን ያፈርስባቸዋል ይገርማቸዋል እስካሁን እንኳን ቢቆጠር ሙሴ ያበላቸው 40 አመት ነው እስካሁን እንኳን ቢቆጠር የኢየሱስ እንጀራ 2000 አመት ነው ከሙሴ የበሉ ሰዎች ሞተዋል አላቸው ከኔ የሚበላ ሰው ግን አይሞትም አላቸው አሁን ልክ ነው አባቶቻችሁ ከሙሴ በልተዋል መና ሰው አላቸው ከሙሴ በልቶ አባቶቻችሁ ሞተዋል ሰው ግን እንደዚህ ላቸው ከሰማያት የወረደው እንጀራ እኔ ነኝ እኔን የሚበላ ደግሞ ይቀርባል ሰው ከሙሴ በልቶ እርቦታል ዛሬ ይበላሉ ይርባቸዋል ዛሬ ይጠጣሉ ይጠማቸዋል ሰው ግን አለ ከሙሴ የሚበላ ሰው ይርባዋል ይጠማዋል ሰው ግን አለ ከኔ ከበላ አለ ከኔ ከጠጣ አለ እኔ የህይወት ውሃ ነኝ አለ ዳግመኛ ማንም አይጠማም አላቸው እኔ የህይወት እንጀራ ነኝ አለ ዳግመኛ ማንም አይራብም አለ ሰማ ይሄ የህይወት እንጀራ ሙሴ በምድረ በዳ ያበላቸው መና ከሰማያት ነው የወረደው ከሰማያት የወረደ ህብስት ነው ይገርማል የለት እንጀራ ነው ደግሞ ማለት ለጊዜው ነው የሚጠቅመው ያንን መና አሁን በልተህ ነገ መብላት አለብህ ንጽጽሩን ያሳያችሁ መና ያበላችሁ ሙሴ መሰላችሁ እንደ አባቴ ነው ምክንያቱም እነዚህ ሰዎች የሙሴ መና ከሰማያት ነው አንተ ግን ከሰው እጅ ላይ ነው ወስደው ሁሉ ታምር ያረከው ኖ የላከኝ አብ ነው እኔ አለ ይሄ አሁን ያበላዋችሁ ምልክት ነው አላችሁ
የሙሴን ትብርት ሊያፈርስባቸው መልከት ነይ አሁን ምይፈልገው ከስጋይ ፍላጎታቸው ወደ መንፈሳዊ ፍላጎታቸው እንድትመጡ ነው አሁን እኔን ለዚህ ነው ኢየሱስ ከጥሎ ስጋይን አልበላ ደሜን አልጠጣላቸው ሰው ከሙሴ በልቶ ይጣማል ሰው ከሙሴ ቢበላ ይዛሪን ታቃላችሁ ሰው በህግ በኩል አሁን ሰርቶ ትንሽ የጸደቀ ሲመስለው አሁን ትንሽ ቆይቶ እንደገና ጽድቅ ይፈልጋል ሰው ግን ልክ በኢየሱስ ሲያምን ታቀለቀጥሎ ጽድቅ እንደማይራብ የእግዚአብሔርን ጽድቅ ራሱ አግኝቶታል እንዴት አርጌ ልጽደቅ አይል ሞረዲ የእግዚአብሔርን ጽድቅ ክርስቶስን አግኝቶታል አይ ድጋሚ የጽድቅ ረሃብ ውስጥ አይመጣም ለመሰለ የእግዚአብሔርን ጽድቅ ክርስቶስን አግኝተዋል አረረረ ቃሉን አንብበው እንደዛ ኮነ ቢል ያነጻጽርላቸው አሁን የሙሴ ትምህርት ያፈርስባቸዋል ሙሴ ያበላቸው የለት እንጀራ ነው እኔ የዘላለም እኮ የዘላለም ነው የሙሴን በልተው ሞተዋል ይሄንን የህይወት እንጀራ ሰው ከብላ አይሞትም ሞትን አይምላቸዋል ምን አይነት ታምር እንደሆነ እኮ ትኩረታቸው ሊያስቀይራቸው ፈልጓል በደም ስሙኝ ካስታወሳችሁ ያንን አምስት የገብስ ዳቦና ሁለቱን አሳ የተገኘው ማን እጅ ላይ ነው ህፃኑ እጅ ላይ ነው ህፃኑ እኮ ታቃላችሁ እንኳን ሳይበላ በልቶም ይርበዋል እንኳን ሳይበላ ህፃኑ እኮ በልቶም ይርበዋል ህፃኑ እኮ ሲጠግብ እኮ ጠገብኩ አይልም ደከመኝ ነው የሚለው ደከመኝ ነው የሚለው ልጅ እኮ አሁን በልቶም ይርበዋል ልጅ እኮ ታቃላችሁ ደቀ መዛሙርቶች እንኳን ደክሟቸዋል ብዙ ኢየሱስ ራሱ ደክሞታል ከጠዋት ጀምሮ ሲማሩ ቆይተዋል እና ኢየሱስን እናቱ ለምሳሌ ቋጠረችለት ይሄ ልጅ እና ለምሳሌ ተቋጠረለትን አምስት የገብስ ዳቦና ሁለት አሳ ይዟል በደም ስማኝ ምግብ ደግሞ ስትቋጠረው በጣም ይሸታል ለራበው ሰው ደግሞ ይጣፍጣል ሽታው አቤት እዛ አለ ተቀላላ 10000 ሰው ነበር በለበትል 9999 ሰው አንክቶ ነው ባዶ እጁ ቁጭ ያለው እዛ ቻሄ ትንሽዬ ልጅ ብቻ ነው አምስት የገብስ ዳቦና ሁለት አሳ ይዞ ቁጭ ብሏል ደግሞ ሰባይ ልንገር አሳ በተፈጥሮ ይሸታል ፀሐይ ነው መካከለኛው ምስራቅ ነው አሳ ይሸታል ልጁ አሳ እየሸተተው ዳቦ እየሸተተው ትኩረቱ ግን ኢየሱስ ጋር ሆኖ ምሳው ሳይበላ ማታ ሆኖ ልጁ ኢየሱስ ላይ ብሎ መስቶበታል ትኩረቱ ኢየሱስ ላይ ሆኖ ምን አይነት ልጅ እንደሆነ ይሄ ልጅ ዳቦ ላይ ትኩረቱ አይደለም አሳ ላይ አይደለም ትኩረቱ ኢየሱስ ላይ ነው ትኩረቱ ትምህርቱ ላይ ነው ትኩረቱ ኢየሱስ የፈለገው እንደዚህ ነው አሳ ላይ የሚፈዝሰው አይደለም የሚፈልገው የሚፈልገው አሳ ላይ የሚፈዝ አይደለም አሁን ኢየሱስ ላይ የፈዘዘ ትውልድ ማየት አልናፈቃችሁ ኢየሱስ ላይ ፈዝዞ ሰው ሁሉ ኢየሱስ ላይ ፈዝዞ ኢየሱስ ይያል ጉድለቱ ተዛይለውም የሚፈልገው እነዚህ ቁሳቁሶቹ ተዛይ ኢየሱስ የሚፈልገውን ይዞ ኢየሱስ ላይ ፈዘዘ ትውልድ እስቲ በደም ባርከ አሜን ባል በደም ጩሁና አሜን ባል ጫዋታችሁ ኢየሱስ ዝማሪያችሁ ኢየሱስ ንግግራችሁ ኢየሱስ ጊዜም ታባከኑ ኢየሱስ ጋር ማታካቻት ይናፋ ኢየሱስ ላይ ፈዘዘ ልጅ ደሞ ከገርማል አሳው ይሸታል ስ አሳ እንኳን እንደዚሁም ቆይቶ እንዲሁም ይሸታል የኔ ጌታ አንተ ከተወራ ሰዓቱም ግድ የለኝ አንተ ብቻ ተወራ አንተ ብቻ ተሰብክልኝ አንተ ብቻ ታይልኝ በጌታ በኢየሱስ ክርስቶስም ጸልይኩላችሁ ጊዜያችንን የሚበላ የዚህ ዓለም ጫዋታ ከቤታችን በኢየሱስም የተጠረገ ይሁን ጊዜያችንን ሰዓታችንን የሚበላ ማታ ካቻታ ለጋቲ ጋቲና ማታ እና ምን ልፈልጌ ነው መለኮታዊ ማንነቱን አምላክነቱን መለኮት ማንነቱን ስልጣኑን ተነገራቸው በኋላ ትኩረታቸው ሊያስቀይራቸው ፈልጓል እና እነሱ ራሳቸው ይላሉ እንደዚህ ይላሉ እንድናምንብህ ታምር አርግ አባቶቻችንም እኮ በእና በልተዋል ይላቸው እንዴ ከሙሴ የበላ ይሞታል አንተ እኔ የበላ ስማ ኢየሱስ እያላቸው ከሉ መሰለ እኔ ታምሩ ራሱ ነው
ስጋዬን ያልበላ ደሜን አጠጣ ሲላቸው በኋላ ለኔክስት ታይም እናያለን ሲላቸው ወዳጆች እበሉ ሞልጭ ብለው እኮ ሄዱት ሞልጭ ብለው እንዴት ያለ እዚህ የሚዘገንን ወሬ ነው የሚያወራ ይሄ ሰውዬ ሞልጭ ብለው ከዚህ ሰዓት ጀምሮ የተከታዮች ቁጥር እየቀነሰ የተቃዋሚዎች ቁጥር እየጨመረ ሄደ እና ምላችሁ ፈልጌ ነው ሰዎቹ እንደዚህ አላችሁ የምትከተሉኝ አላችሁ ኢየሱስ እንደዚህ አለ የምትከተሉኝ ስለበላችሁና ስለጠገባችሁ ነው ስለሰጋዊ ፍላጎታችሁ ነው የሚያሳስባችሁ ስጋዊ ጉድለታችሁ ነው የሚያሳስባችሁ መንፈሳዊ ጉድለታችሁ አይደል እነሱ የሚርባቸው ስጋዊ ምግብ ብቻ አይደለም መንፈሳዊ ረሃብም ውስጥ ናቸው የጽድቅ ረሃብ ውስጣቸው አለ እና ያ የህይወት እንጀራ ኢየሱስ በመካከላቸው ተገኝቶ ሊያነክሱት ይፈልጋሉ ምድራዊ ወንበር ላይ እሱ ሊነክስ የፈለገው ልባቸው ላይ ልባቸው ላይ ሰው ቸርች መጥቶ ከተማረ ሰው ተከታታይ ትምህርት ከተማረ በኋላ የትኩረት አቅጣጫው ካልተቀየረ ማከላይ ጉዳዩ ኢየሱስ ካልሆነ መዝሙሩ ኢየሱስ ካልሆነ ስብከቱ ኢየሱስ ካልሆነ ጫዋታው ኢየሱስ ካልሆነ ሌላ ጉዳይ ከሆነ ኢየሱስን አይደለም የተማረው ኢየሱስን አይደለም የተማረው ይስማ ዓለም ሁሉ ይስማ ጎረቤቶቻችሁ ይስሙ የመኖራችሁ ምክንያት የልባችሁ ትርታ የሳቃችሁ ምክንያት ፊታችሁ የሚበራው ኪሳችሁ ሲሞላ ሳይሆን ልባችሁ ላይ ተነገሰው ኢየሱስ እንደሆነ ጎረቤቶቻችሁ ይስሙ እርግጠኞች ከሆነን ኢየሱስ በዚህ ምዕራፍ ውስጥ አንድ ነገር ይነግራቸዋል ወደሱ መምጣት መከለጥ እንደሆነ ሪቪሌሽን ነው ሰው አብ ካልሳው በስተቀር ወደኔ አይመጣም ይላቸው ወደኔ የመጡትን ደግሞ ወደውጭ አላወጣቸውም ይላቸው እንደዚህ ኢየሱስም እንደዚህ አላቸው የሕይወት እንጀራ እኔ ነኝ እኔ ነኝ ወደኔ የሚመጣ ከቶ አይራብም አይራብም በእኔ የሚያምን ፈጽሞ አይጠማም አይሁድም ከሰማይ ወረደ እንጀራ እኔ ነኝ በማለቱ ያግረመሩም በጀመር ኢየሱስም መልሶ እንደዚህ አላቸው ቁጥር 43 እርስ በርሳቸው አታግረመሩ የላከኝን አብ ካልሳበው በስተቀር ማንም ወደኔ መምጣት አይችልም እኔም በመጨረሻው ቀን አስነሳዋለሁ በነቢያትም ከእግዚአብሔር የተማሩ ይሆናሉ ከዛ ቁጥር 29 እንደዚህ ይላል ከባህሩ ማዶ ባገኙትም ጊዜ ረቢ መቼ ወደዚህ መጣሉት ኢየሱስም እንዲህ ሲል መለሰላቸው እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ታምራይ ምልክቶችን ስላያችሁ አይደለም ታምራታይ ምልክቶቹ ሚሴጅ አላቸው አሁን ይሄ ምልክት ነው ይሄ አምስት እንደዚህ የበላችሁት ጉዳይ እሱ አይደለም ዋናው አጀንዳ እዚህ ጋር አንድ ማወቅ ያለባችሁ ጉዳይ አለ የህይወት እንጀራ ነኝ እንደሆንኩ ለሚጠፋ እንጀራ አትስሩ አላቸው ትኩረታችሁን ቀይሩ ትኩረታችሁ ለሚጠፋ እንጀራ ነው ተራራ የምትወጡት ሸለቆ የምትወርዱት ባህር የምትሻገሩት ለሚጠፋ እንጀራ ነው ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ህይወት ለሚኖር ምግብ ስሩ ለዚህም እግዚአብሔር አማረጋገጫ ማተሙ በርሱ ላይ አጥሟልና እነርሱም ታዲያ እግዚአብሔር ሥራ ለመስራት ምን ማድረግ አለብን አሉት ኢየሱስም እርሱ በላከው ታምኑ ዘንድ ይሄ እግዚአብሔር ሥራ ነው ሲል መለሰላቸው ስለዚህ እንዲህ ብሎ ጠየቁት አይተን እንድናምን ምን ታምራታይ ምልክት አድርጋላችሁ ከዛስ ምንስ ትሰራለህ ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደተጻፈ አባቶቻችን በመድረ በዳ መናበሉ አላቸው መናበሉ አሉት ከዛ ኢየሱስ መናውን የሰጣቸው ሙሴ ሳይሆን አባቴ ነው አላቸው ኢየሱስም እንደዚህ አላቸው እውነት እውነት እላቸው ከሰማያት እንጀራ የሰጣችሁ ሙሴ አይደለም ዝኖ ዘ ቢግ ዲል ኒ ማለት ይሄ አዲስ ጉዳይ አይደለም ሙሴ ማበልቷቸው አንተ ማበላ ምንድነው ጉዳዩ ነው የሙሴማ ከበላው እንደገና ትራባለህ ከተጣው እንደገና ትጠማለህ የሙሴንማ በልተው ሞታ ሰዎች ከኔ ከበሉ እንደገና አይራቡም ከኔ ከጠጡ እንደገና አይጠሙም ከኔ ከበሉ እኔን የህይወት እንጀራ አድርገው ከተቀበሉ አይሞቱ አሜን የእግዚአብሔር እንጀራ እርሱ ከሰማይ የሚወርድ ለዓለም ህይወትን የሚሰጥ ነውና እነሱም ጌታ ሆይ እንግዲያውስ ይህን እንጀራ ሁሉ ጊዜ ስጠን አሉት ይሄ ሁሉ ጊዜ የሚሰጥ አይደለም አንዴ የሚቀበሉት አሜን ኢየሱስም እንደዚህ አላቸው የህይወት እንጀራ እኔ ነኝ ወደ እኔ የሚመጣ ከቶ አይራብም ቁጥር 52 ይላል
አይሁድም እንበላ ዘንድ ይህ ሰው ስጋው እንዴት ሊሰጠን ይችላል? እያሉ እርስ በርሳቸው አጥብቀው ይከራከሩ ጀመር። ኢየሱስም እንደዚህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋውን ካልበላችሁና ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን ይበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ ምግብ ደሜም እውነተኛ መጠጥ ነውና አላቸው። ከደቀ መዛሙርቱ ብዙዎች ይህን ሲሰሙ ይህ የሚያስጨንቅ ቃል ማንስ ሊቀበል ይችላል አሉ። ቀጥሎም ከአብ ካልተሰጠው በቀር ማንም ወደ እኔ ሊመጣ አይችልም ያልኳችሁ ለዚህ ነው አለ ጌታ። ቁጥር 65 ከዚህ በኋላ ደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ከዚያም ወዲህ አልተከተሉትም። በከፍተኛ ደረጃ ቁጥራቸው ቀነሰ። ኢየሱስም 12ቱን እናንተም ደግሞ መሄድ ትፈልጋላችሁ? በቀጥታ ቁጥራቸው ያ ሁሉ ክራውድ ነበር 10,000 የነበረ ሰው 12 ደረሰ አላቸው። ስምዖን ጴጥሮስም እንዲህ ሲል መለሰ፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዕለት እንጀራ አይደለም ያለ፣ አንተ የኩባያ ውሃ አይደለም ያለ፣ አንተ የኑሮ ጥያቄ መልስ ብቻ አይደለህም፣ አንተ የህይወት ቃል አለ። ካንተ ወደ ማን እንሄዳለን? እኛ እኮ በቃ የትኩረት አቅጣጫችን ተቀይሯል። ወደ ማን እንሄዳለን? ኢየሱስ ና በቃ። ያንተ ላይ ፈዘናል፣ ፍዝዝ ብለናል።